ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ይብዛላችሁ። ዛሬ በአዲስ ነገር ብቅ ብያለሁ። ወደ ስራዬ ከመግባቴ በፊት ሁሌ የገባችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁንም የእናንተ ድጋፍ እንዳይለየኝ። ቪዲዮዎችን ለምትወዱ ሁሌ ኮመንት ስታረጉ ላይክ ማድረጋችሁ እንዳትረሱ። እናንተ ስፖርት የምታረጉኝ አዲስ ለምትገቡ ሰብስክራይብ እያረጋችሁ ያላችሁ ደግሞ ኮመንት እያረጋችሁ ላይክ እያረጋችሁ በዛ ስፖርት አረጉኛላችሁ። አዲስ ለሆናችሁ ዛሬ ገና ቪዲዮ ለምትመለከቱ ደግሞ ቪዲዮን ስታዩ ከወደዳችሁት ላይክ ኮመንት እንዳታልፉ፣ በቅንነት አድርጉ። ዛሬ ይዤላችሁ የቀረቡት በጣም ቀላል የሆነ ነገር ነው። እዚህ ጋር ኩስኩስ አለኝ። ብዙዎቻችን ምናልባት አይ ቲንክ የማናውቀው ሰው ያለ አይመስለኝም። ሁላችንም የምናውቀው ይመስለኛል። የማናውቀውም ካለን ኩስኩስ ይባላል። ፕሌን ኩስኩስ ነው። ኦኬ፣ አልቀቅለውም፣ ማይክሮዌቭ ውስጥም አላስገባም። ምንድነው ማረገው? ኦኬ፣ መጀመሪያ ብላክ ፔፐር አረግበታለሁ። ፍሬሽ ብላክ ፔፐር። ውጤቱን ለማየት እስከ መጨረሻው ተከታተሉኝ። እስከ መጨረሻው ካያችሁት ውጤቱን በደንብ ታገኛላችሁ ማለት ነው። በጣም ቀላል፣ እንደዚህ ሲምፕል የሆነ ነገር ለመስራት ስንፈልግ ይህ በጣም ኢዚ ነው። በቬጅቴብል ለምሰራው ጨው አረጋለሁ፣ ትንሽ ጨው አረጋለሁ። ከዛ ምንድነው የሚያስፈልገን? አሁን ውሃ አለኝ እዚህ ጋር የፈላ ውሃ አለኝ። ውሃ አረግበታለሁ። እዚሁ ላይ ኩስኩሱ ላይ ውሃ እናረግበታለን፣ ሳናበዛ ማለት ነው። እንደዚህ ውሃ እናረግበታለን። ከዛ ምን አረጋለሁ? ዘይት፣ ኦሊቭ ኦይል ዘይት እናረጋበታለን። ከዛ ምን እናረጋለን? ሚክስ እናረግና ቅመሞቹን እንዲዋሃዱ ሚክስ ካረግን በኋላ ይሄንን ሸፍነዋለሁ። በስቲም ይበስላል ማለት ነው። በላስቲክ ትሸፍኑታላችሁ። እንደዚህ አድርጋችሁ ሸፍናችሁ ታስቀምጣላችሁ። ኦኬ፣ ምን አለኝ አሁን? እዚህ ጋር ፎሶሌ አለኝ፣ ፍሬሽ ፎሶሌ አለኝ፣ ግሪን ቢንስ አለኝ፣ ካሮት አለኝ፣ 2 ካሮት አለኝ። እነዚህ ትንንሾቹ ፔፐር አለኝ፣ ቃሪያ በየአይነቱ ነው። 2 ቲማቲም አለኝ፣ ሽንኩርት አለኝ፣ ነጭ ሽንኩርት አለኝ። ኦኬ፣ የሎ ሽንኩርት እኔ ብዙ ጊዜ የሎ ሽንኩርት ነው የምጠቀመው። 1 ሽንኩርት አለኝ። ሽንኩርታችንን እንደዚህ አድርገን እንከትፈዋለን። እናንተ ደስ እንደሚላችሁ አድርጋችሁ ትከትፉት። ጋር ግሪን ኦኒዮን አለኝ፣ እሱን ከትፈዋለሁ። ኦኬ፣ ግሪን ኦኒዮናችሁን ከሽንኩርቱ ጋር አንድ ላይ ከትፈዋለሁ። 3 ግሪን ኦኒዮን ተጠቅሜያለሁ። ግሪን ኦኒዮን ከሆነ ቴስቱ በጣም አሪፍ ነው። ከሽንኩርታችን ጋር
እንጠብሳለን። ነጭ ሽንኩርቴንም አንድ ላይ ከሽንኩርቴ ጋር አንድ ላይ ጠብሰዋለሁ። ካሮቴን ከትፋለሁ። ካሮታችን እንዴት ነው የምንከትፈው? ትንሽ ትንሽ ነው የምናረገው። ለመክተፍ እንዲያመቸን እንደዚህ እንቆራርጠዋለን። እንደዚህ ትንንሽና እያደረግን የምንከትፈው። ሁሉንም እንደዚህ እያደረግን እንከትፋለን። ኦኬ ካሮቴን ከትፌ ጨርሻለሁ። አሁን ካሮታችንን አንድ ላይ እንጠብሰዋለን። ካሮታችንን እንጠብሰዋለን። ካሮታችን እየተጠበሰ ፎሶሊያውን እንከትፋለን። ፎሶሊያችን እንዴት ነው የምንከትፈው? ጫፉን መጀመሪያ እንቆርጠዋለን። ኢትዮጵያ እናቶቻችን ስኪኑን በጎንና በጎን እንደዚህ አድርገን እናሳንሰዋለን። ይሄንን ትልቅ ከሆነ 4 ቦታ፣ ትንሽ ከሆነ ደግሞ 3 ቦታ ታረጉታላችሁ። ትልቅ ከሆነ 4 ቦታ፣ ትንሽ ከሆነ ደግሞ 3 ቦታ። እንደዚህ ጫፉን እየቆረጥን በጣም ማነስ የለበትም። ፎሶሊያችሁን እኔ ሁሌ ፎሶሊያ ስሰራ በደንብ አላረገውም፣ በጣም አላበስለውም። ከሽ ብሎ እንድበላ ነው የማደርገው። በደንብ አድርጋችሁ አታብስሉት። ይሄን ይጠበስ ትንሽ። ፎሶሊያ በሰል እንዲል ምን አደርጋለሁ? ስቲም እንዲሆን ክዳኔ እነግዳለሁ። ስቲም ይሆንልን። ቲማቲሜን እከትፋለሁ። ቲማቲማችንን እንዴት ነው የምንከትፈው? ስላይስ ነው የማደርገው። ከፈለጋችሁ ማሳነስ ትችላላችሁ። ከፈለጋችሁ ትልልቁን ባይደው ይሄ ቃሪያ በጣም ነው የሚጣፍጠው። እውነት ትልቁም ሆነ ትንሹ ቃሪያ በጣም ይጣፍጣል። ኩክ ስታረጉበት እንዲህ ስትጠባብሱ ምናምን በጣም ደስ የሚለው ቴስቱ። ይሄንን እንደዚህ ከፈዋለሁ። ቃሪያዬ በጣም እንዲሞትብኝ ስለማልፈልግ መጨረሻ ላይ ጨምራለሁ። የሚበቃችሁን ያህል ጨምሩ፣ እንዳይበዛባችሁ እንዳያንስ። ኩስኩሱን ላሳያችሁ እንዴት እንደሚበስል።
ፍርፍር ያለ ያልቦካ እንደዚህ በስቲሙ ብቻ ነው የሚበስለው። በጣም አሪፍ ሆኖ እንዴት እንደበሰለ ፍርፍር ብሎ ነው። እንደዚህ በጣም ተፈርፍሯል። አልቦካ ምን አላለ ፐርፌክት ሆኖ ነው የበሰለው። እንደዚህ ስታረጉት አሪፍ ሆኗል። ኩስኩስ እንደዚህ ፍርፍር ያለ ኩስኩስ ታገኛላችሁ ማለት ነው። እንደዚህ በደንብ ይበስልላችኋል። ኦኬ ቃሪያን እጨምራለሁ አሁን። እናደርጋለን ይሄ የበሰለውን ኩስኩስ ይሄ ተጠቀምኩት። ይሄ 2 ካፕ ነው። 2 ካፕ ነው እንደዚህ በስሎ ይሄን የበዛው። የሚበቃችሁን ያህል ኩስኩስ እዚህ ላይ ትጨምራላችሁ። በጣም ተወዱታላችሁ። እኔ በጣም ነው የምወደው። በታችሁትም አጠግቡም። በእውነት ሶያሚ እሱ በጣም አሪፍ ነው። ይሄን ከበላችሁ በኋላ ራሱ በቃ የበላችሁም አይመስላችሁም። ጨምረዋለሁ ኩስኩሴ ሁሉንም ጨምረዋለሁ። መጨረሻ ላይ ፐርስሊን አለኝ፣ ፍሬሽ ፐርስሊን። እሱን ከትፍና ቴላፒያን፣ ይሄ ጃፓኒስ ቴላፒያን አለኝ። በጣም ነው ባይ ዘ ዌይ ይሄ ቃሪያ በጣም ያቃጥላል፣ ቴስትም አለው። ከትንንጦቹ ይልቅ ትንንጦቹ በጣም ነው የሚያቃጥሉት፣ ግን ይሄ የሚገርማችሁ ራሱ ያቃጥላል። ኦኬ ቃሪያዬን ስላይስ አደርጋለሁ። ኦልሞስት ጨርሰናል። ሚክስ እናደርጋለን ቃሪያችንን። የዚህ ቃሪያ ቴስቱ ሞር ትንሽ ቃጠል ሲያደርገው ቴስቱ ራሱ በጣም የሚጣፍጠው። በእውነት በጣም ትወዱታላችሁ። ዲሊሽስ ይህን ይመስላል እንግዲህ ዛሬ ስራችን። እንደዚህ እያደረጋችሁ በቀላል ዘዴ ምግብ እንጀራ ምናምን ራይስ ሲሰለቻችሁ ፓስታ ሲሰለቻችሁ እንደዚህ አድርጋችሁ ስሩ። ይሄን ይመስላል እንግዲህ ዛሬ ስራችን። ሲያዩት ራሱ እንዴት እንደሚያምር በጣም ነው የሚያምረው። ከለርፉል ነው፣ ሄልዚ ነው፣ ቬጅቴብል ነው። ምንም ይሄን ያህል እንትን የሚል ነገር አለ። በጣም አሪፍ ነገር ነው። እንደዚህ ሰርታችሁ ተጠቀሙ። ከወደዳችሁት ላይክ አድርጉ፣ ኮመንት አድርጉ። አዲስ ለሆናችሁ ደግሞ ሰብስክራይብ ሳታደርጉ እንዳታልፉ። ኮመንት ስታደርጉ ደግሞ ላይክ ማድረጋችሁ እንዳትረሱ። በቅንነት ሰፖርት አድርጉኝ። ሼር በማድረግ ላይክ ኮመንት አድርጉ። ይሄን ይመስላል የዛሬ ስራችን። በሌላ ነገር እስከምንገናኝ እንግዲህ ደህና ሁኑ፣ ደህና ሰንብቱ። I love you guys.